Müstenevi sınım ikbarat kısımı sosmeto ammist azıgacuç kesisin tayyo havatı no diakon yarir kıvrı medhin በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ትምህርት ክፍል 1996 ዓመተ ምህረት እኔ እናንተ እንዳደረግ እናንተ ታደርኩ ዘንድ ምሳሌን ሰጥቷቸው ዮሐንስ 13 ቁጥር 15 የመንፈሳዊ መጽሐፍ መቅረጸ ድምፅ ባብነት ሀብቴ መግቢያ የክርስትና እምነት በጌታችንና በመድኃኒታችን በኢየሱስ ክርስቶስ የተመሠረተች ናት። ጌታችን ክርስትናን በቃል ባስተማር ሰዎች ወደ እርሱ ሊቀርቡ የሚችሉበትን መልካም ሥራም በመሥራት አራያነቱን በማሳየት ለዓለሙ በፍቅር ተላልፎ ለመሰቀል ሞት በመሰጠት ደሙን አፍስሶ ሥጋውን ቆርሶ መስርቶታል። በክርስትና እምነት የሕይወት መንገድነት ተጉዞ ረፍተ ነፍስን ርስተ መንግሥተ ሰማያትን መውረስ የሚሻ ሁሉ የክርስትናው ራስና ፍጻሜ የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በሥጋ በቆየባቸው ወራት የነበረውን ኑሮ ልብ ብሎ ሊያስተውል ይገባዋል። ሐዋርያው ቅዱስ ዮሐንስ በመልእክቱ በእርሱ እንዳለን በዚህ እናውቃለን፣ በእርሱ እኖራለሁ የሚል እርሱ እንደ ተመላለሰ ራሱ ደግሞ ሊመላለስ ይገባዋል በማለት የክርስቲያን ኑሮ በመድኃኒታችን ኢየሱስ ክርስቶስ ከቤተልሔም ዋሻ እስከ ቀራንዮ ኮረብታ ከነበረው አስተምሮ ጋር የተባበረ አንድነት ያለው እንደሆነ አስረድቷል። አንደኛ ዮሐንስ ምዕራፍ 2 ከቁጥር 5 እስከ 6 በክርስቶስ የባህሪ አምላክነት አምኖ የእርሱ ገንዘብ መሆኑ የሚታወቅበትን ክርስቲያናዊ ስነ ምግባር የሌለው ሰው ቢኖር የእርሱ እምነት ጥቅም የሌላት ሞት ናት። ያዕቆብ 2 ከቁጥር 14 እስከ 17 ከዚህም ጋር በሥራ የማትገለጥ እምነት ከአጋንንት እምነት አትለይም። በመጽሐፍ እንደ ተጻፈው አጋንንት ስመ እግዚአብሔርን ሲጠራ ይርዳሉ፣ እግዚአብሔር በፍርድ ቀን ፈርዶ እንደሚያጠፋቸው ያውቃሉ። በስመ እግዚአብሔር ሁቱ ሲላቸው ከሰው ልቦና ይወጣሉ፣ ይገሰጻሉ። ይሁን እንጂ ፈቃደ እግዚአብሔር ያለበትን መልካም ሥራ አይሰሩም፣ ንስሐ አይገቡም። በሰው መካከል ፍቅርና ሰላምን አያሰፍኑም። በመሆኑም ለፍርድ ቀን የሚሆን ዲንና እሳት ጨለማም ተዘጋጅቶላቸዋል። በሕግ አምልኮ ወደ እግዚአብሔር የቀረበ ሁሉ የቀናች የኦርቶዶክሳዊ ተዋሕዶ እምነት መገለጫ የሆነችውን ስነ ምግባር ገንዘብ እንዲያደርጉ ቅድስት ቤተ ክርስቲያናችን በቃል በመጽሐፍትና በተግባር ስታስተምር ቆይታለች፣ ዛሬም እያስተማረች ትገኛለች። ይህ ያለንበት ዘመን የሚያስጨንቅ ዘመን፣ ሰዎች እግዚአብሔርን እንዲያውቁ በግል ይናገራሉ፣ ዳሩ ግን የማይጸይፍና የማይታዘዙ ለበጎ ሥራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል። እንዲሁም የአምልኮ መልክ ያላቸው ኃይሉን ግን ይካዱ ተብሎ አስቀድሞ ተነግሮበታል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 6 ምእመናን በሚያስጨንቀው ዘመን ተስበውና ተጠበው ሃይማኖታቸውን ምግባራቸውን እንዳያጎድሉ ለበጎ ሥራ ሁሉ የታዘዙ የሆኑ ዘንድ እንዲሁም ከኃይለኛው ከእግዚአብሔር
እጅ በታች ሕይወታቸውን ያስገዙ ይሆኑ ዘንድ ነገረ ሃይማኖታቸውንና ክርስቲያናዊ ሕይወታቸውን አስመልክቶ ሊማሩ ይገባቸዋል። የዚህች አነስተኛ መጽሐፍ መዘጋጀትን በተለይ ወጣቱ ክርስትናውን በክርስቲያናዊ ስነ ምግባር ለመግለጥ ለሚያደርገው ተጋድሎ ትምህርት ሆኖት በእምነትና በምግባር እንዲበረታታ አጋዥ ይሆናል ተብሎ ስለታሰበ ነው። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል እንዲል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 በመሆኑም ወጣቱ ፍለጋውን እንድንከተል ምሳሌ ትቶልን መከራ የተቀበለውን የሚምር አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 አምላክን በመከተል ለማገልገልና ከእርሱም ሰማያዊና ዘላለማዊ ዋጋ እንዲያገኝ በዚች መጽሐፍ የተጠቀሱትን ትምህርቶች ሊጠቀምባቸው ይገባል። ከዚህም በተጨማሪ ክርስቲያናዊ ስነ ምግባርን ገንዘብ ማድረግ ከሃይማኖት ከሃይማኖት ርቀው ያሉትን ወደ ሃይማኖት የሚስብ ሌሎች የእኛን መልካም ምግባር ተመልክተው እግዚአብሔርን በብዙ ምስጋና እንዲያመሰግኑ የሚያደርግና በልባችን ያለውን እምነት በሕይወታችን የምንመሰክርበት በመሆኑ ልዩ ትኩረት ልናደርግበት ይገባል። ሐዋርያው ቅዱስ ጴጥሮስ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን ያለው ለዚህ ነው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 12 ክርስቲያናዊ ስነ ምግባር በጉባኤ ተምረውት በአእምሮ አውቀውት ብቻ የሚቀር አይደለም፣ ይልቁንም ዕለት ዕለት በሕይወት የሚጠቀሙበትና የሚመሩበት ነው እንጂ። በወንጌል የዓለም ብርሃን ናችሁ የምድር ጨው ናችሁ ተብሎ ለምእመናን የተነገረውን ቃል ምእመናን መልካም ሥራቸውን ለሌላው የሚያበራ በኃጢአት ጣዕሙን ላጣው ዓለም በበጎ ሥራቸው ጨውነት ጣዕም የሚሆኑ ስለሆነ ነው። በመሆኑም ክርስቲያን ከራሱ አልፎ ወገኑን በእምነቱና በሥራ ወደ እግዚአብሔር እንዲያቀርበው በነፍሳቸው ጨው ይኖርባቸው ያለውን ቃለ ወንጌል በተራራ ላይ እንዳለች ከተማ አድርጎ ለሁሉ የሚታይ ክርስቲያናዊ ስነ ምግባርን ገንዘብ በማድረግ መግለጥ አለበት። በሃይማኖት ቃል ጸንቶ ክርስቲያናዊ ስነ ምግባርን በሕይወት ውስጥ ለመያዝ ለጊዜው የሚያስቸግሩ ነገሮች ቢፈጠሩበትም እስከ መጨረሻው ለጸኑበት ዘላለማዊ ጸጋ የሚያሰጥ በመሆኑ ባለው ዓለም በሚከሰተው መከራና ደስታ ሳይታለሉ መጽናት ተገቢ ነው። ለዚህም የቅዱሳን አምላክ ልዑል እግዚአብሔር ጽናቱን ይስጠን። አሜን።